በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ወቅዱስ ስላሴ ዘአምኑ ተማጽነ ከለከ ሰይጣን በቅድመ ዛቲ ቅዱስ ቤተክርስቲያን ተይቲ ስሚ አማርያም ሲሆን ለዓለም ዓለም ናኩረከ ጆን ሲባከ ንባርከከ ዞን ተመነከ ወዘለከ ይሰብር ኩሉ ምርኮ ለከ ይትቀኒ ኩሉ ሰናም ተውቱ ብጃጋ ይሰን ጉሰን ገስ አምላክ አንተ ለኩሉ ዘትጋ ወለኩሉ ዘነሱን ሲባከ ከማርነ ቅዱስ ወልድ ከንዘ ለአንተ ምሰጸሉ ከማድባዱ ተንሶ ለጸሎት ጅቦ ተሳረነ ሰላም ለኩ ልክም ስሉ መንፈስ ከናኩቶ ደገበሬ ሰሚያለያ ይግላር ማርያም ሁሽ ነው ፈክነ ወዳኔ ስማሳወራ ናወረዳ እና ቀበና አቅርበነቱ ክፍልና ብሆቱ ማንጭነ መብሳነስ ጉዛች ሰዓት ንሳአሎ እንከ ከማይ ቀበነ በዛት ይላድ ቅድስት ኩሎ ማለት ነው ኩሎ ሰላም አዜ ኩሎ ግዛር ምላክን እዚህ ብዙ ግዛር ያዝ ኩሎ ስማሳወር ከና ወረዳ እንከና ቀብከና አቅርበነ ወቶ ከፍከን አቤ ከወቶ ማይ ጥንከና አልጠንከን እስከዛት ሳብመን ዘንቱ ምስልን አትስ እምናይዱ ተከወን ከደተዋብና ከመንፈስም ዛት ለተቅድስተ ኩሎ ተከኩሎ ቅናት ኩሎ ከራውን ስን ሳይተ ደወት ጋር አይቅ ጆም ለኩሎ ዝቆም ዝንተ ዘዲ አከ አብላነስ ማንተዛው ኮነ ስልጣን ከማኔ ክሊከን ሲዋቀን ተወደ ኩሎ አይነ ጸላይ ታባን ደስም ንሱ ተናግነን ዋናነ ጸጋ ሳርግ ለክለቅ ሰው ግን ወልደ ተዋህደ ግን ነው መከም ዳን የሱክ ሰው ዘውቱ ለከም ሲሉስ ወቅዱስ ሊሉስ ዋቱ ጂነዝል ፈሚውና ለማለም ቅዱስ እግዚአብሔር አምላካችን አምላካችን ስለሆነ ነገርና ምስግድሃልና ከብታን ከብቀብ እናደርጋለን። ዛሬ በዚህ አይነት ሁኔታ ባላስብኝ ማልገነት ነው ጊዜ በዚህ አይነት ሁኔታ እንድንገናኝ ስለፈቀድክልን ስለዚህ እናመሰግናለን። አሁን እግዚአብሔር አባት እንግዲህ አንተ የወደድከው የፈቀድከው ሁሉ ይሆናል፣ ሆኗል፣ የሆነ ነው፣ ወደፊትም ይሆናል። ስለ ሁሉም ነገር ስለምታደርገው ነገር ሁሉ እናመሰግናለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። እግዚአብሔር አባታችን አምላካችን በዚህ አይነት ሁኔታ ልጆች እንዲገናኙ እንዲሰባሰቡ እንዲወያዩ ይህንን ጊዜ እናድር ስለሰጥሃቸው ስለዚህ እናመሰግናለን። አሁንም እግዚአብሔር አባታችን አምላካችን በምንቆይበት ቆይታችን ሁሉ አንተ መካከላችን ተገኝተህ ስብሰባችንን፣ ንግግራችንን፣ ውይይታችንን፣ ትምህርታችንን፣ ዝማሪያችንን ትቀበልልን ፈቃድህን እንዲህ እያልን ጠይቃለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነ በደላችንን አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና እመቤታችን ቅድስት ድንግል ማርያም ሆይ በመላኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናቱ ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ይበልሽ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ቅዱስ ክርስቶስ ዘንድ ይቅርታ ለምኝልን። ኢየሱስ ክርስቶስ ፍሬ ኃጢአት የዋ ሁሉ ህዝብ ከማይፈራ ኃጢአት ጋርታ ዛሬ ባርክልን። ቱን አባታችን እሺ እሺ እንግዲህ የተከበሩ አባታችን ተቀማምራን ቅዱስ ዶክተር አማረ ካሳይ፣ የተከበራችሁ አባቶች ካህናት፣ ወንድሞች ዲያቆናትና ውድ የፍቅር ህብረት ሰንበት ትምህርት ቤት መስራች አባላትና እንግዶች፣ ልዑል እግዚአብሔር ፈቅዶ በዛሬዋ በተቀደሰች ዕለት ለመገናኘት ስላበቃን ክብርና ምስጋና ይድረሰው፣ አሜን። እንግዲህ ይህን ፕሮግራም ያሰብነው በአካል ለመገናኘት ነበር። ሆኖም ባለው የወረርሽኝ በሽታ ምክንያት ያንን መሰረት ግድ ቢሆንብንም አምላክ እስራኤል ደግሞ ፈቅዶ ይህንን ለሁሉም መንገድ አለውና በዚህ መልኩ ለመገናኘት አብቅቶናልና ክብርና ምስጋና ይድረሰው። እግዚአብሔር ይመስገን፣ በጣም ደስ ብሎናል። አባታችንንም ሊቀ መምህራን ቀሲስ ዶክተር አማረ የመሰባሰባችን ምክንያት የሁላችን አባት እግዚአብሔር ደግሞ ምሕረቱንም ሁሉንም ነገር አድርጎ በመካከላችን እንዲገኙ ስላደረገልን እግዚአብሔርን እጅግ በጣም አድርገን እናመሰግነዋለን። እግዚአብሔር ይመስገን፣ ብዙ ሰው ተገኝቷል። በጣም ደስ የሚል ነው። እንግዲህ እግዚአብሔር እንደቀደመው ሁሉ መልሶ ይሰብስበን ነው የምንለው፣ እንደ ፈቃዱ። እንግዲህ
አሁን በያዝነው ፕሮግራም መሰረት መጀመሪያ የሚናገሩ ሰዎች ይኖራሉ። ነጽሁፍ ይኖራል በእንድማችን ዳዊት ስለሽ የሚጠር አንዳንድ ገጠመኞች የሚናገሩ ሰዎች ይኖራሉ። ከዛ ግን ሁላችንም ንብብ ክፍልና ሁላችንም የሚሰማንን ነገር ሁሉ ተነጋግረን እንደ እግዚአብሔር ፈቃድ አንድ ሰኔ ላይ እንደርሳለን ማለት ነው። ግንኙነታችንን ለማጠናከር በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚህ ዓለም ስንኖር ለሕይወት ውጣ ውረድ ተቀዳሚው ነገር እንደምንም ራስን መቻል ነው። የሰው ልጅ ራሱን ለመቻል ደግሞ አያሌ የሕይወት ጎዳናዎችን ይጓዛል። ተምሮ በእውቀት መበልጸግና ከተመኙት ከፍተኛ ደረጃ ደርሶ ለወገን አለኝታ ለሀገር ተስፋ መሆን ዋነኛው ተቀዳሚ ጉዳይ ሲሆን፣ ግንባሩ የጠራው ደግሞ ነግዶ አትርፎ በልጽጎ አንቱ የተሰኘ ኑሮንም መምራት ሌላው የሕይወት ገጽታዋ ነው። እድል ከፍ አድርጎ ካነሳም ሎተሪ አንቱ ያሰኛል። አንድ ከደህና ተወለድ ወይም አንድ ከደህና ተጠጋ እንዲሉ የቤተሰብ ውርስና የባለጸጋ ስጦታም ለሰው ልጅ ህልም ከፍተኛ አስተዋጽኦ አላቸው። እጣ እንደ ሰመዝ መዞ ከሀገር ካወጣ ደግሞ ስደትም ዋንጫ ሆኖ በለስ የቀናው ካደጉት ሀገራት ተሰዶ ተደላድሎ እነርሱን መስሎ ቋንቋቸውን ተናግሮ ኑሯቸውን ለምዶ ወልዶ ከብዶ እንደያቅሙ በፍስሐ ሲኖር፣ ያላደለው ደግሞ በየጎረቤት ሀገሩ የመከራን ህይወት ይገፋል። ከዛም በላይ እድሎ የከፋው እንጀራ ፍለጋ እንደወጣ ህልሙ ሳይፈታ ባህር እየበላውና ጨካኝ እያረደው የህይወትን ጣዕም ቀምሶ ሳያጣጥም እንደወጣ ይቀራል። በሌላው መልኩ ደግሞ በአሕዛብ ጭካኔና ግፍ ተቀጥረው በሚተሩበት ቦታ ህይወት አይሉት ሞት ካሉት በታች ከሞቱት በላይ ሆነው መከራን የሚገፉም አሉ። የእኛ ዕጣ ግን ለብዙዎች ከቀን ከሌሊት ህልማቸው ሲሆን ስሙ የወል ነው፣ ስደት ይባላል። እነሆ ወደ አሜሪካ መጥተን ከሀገር የተሻለ ህይወትን ወይም የቅንጦት ስደት እንደ የግንባራችን እንኖረዋለን። አዎ የቅንጦት ስደት። ይሁንና ወደዚህ ስንመጣ ብዙዎቻችን እናት አባት፣ እህት ወንድም፣ አጽናኛ አይዞህ ባይ፣ ድጋፍ መከታ፣ መሪ አልነበረንም። ብቻ በሰላም ግቡ እግዚአብሔር ከእናንተ ጋር የምትለዋን የወገን ምርቃት ሰንቀን ህልማችንን ለማሳካት ቀድመውን የመጡት እንደሆኑ ለመሆን መጣር ብቻ ነበር። በዚህ መንደርደሪያ ወደ ጥንቱ የስደት ጅማሮ የእኛን ኑሮ በአሜሪካ አብረን እንድናይ በምናብ ወስዳችኋለሁ። እግዚአብሔርን አጋዥና ተስፋ አድርገን አሜሪካን ሀገር እንደመጣን ተቀብለው ካስጠጉን ወገኖቻችን ባሻገር የሁላችን መጠጊያ እና መሰብሰቢያ፣ እንባ ማበሻ፣ ሸክም መቀነሻ፣ ለረጅሙ ህይወታችን ለጅምሩ ህይወታችን አደራ ማስጠበቂያ፣ መልካም እድልን መማፀኛ የደብረ ሰላም ቅድስት ማርያም ቤተ ክርስቲያን ብቻ ነበረችና ለተማጽኖና ለምስጋና ለደጽናትና ለቅዳሴ እሁድ ሰንበትን እየጠበቅን በማዘውተር ቀደም ብለውን ከመጡ ወንድም እህቶቻችን ጋር ወደ አገልግሎት ተሻጋገርን። አዎ ያኔ ነው ወደ አገልግሎት በተሸጋገርንበት ጊዜ አባትም እናትም ሰብሳቢ አይዟችሁ ባይ፣ ተቆርቋሪ መካሪ፣ ተቆጪ ዶክተር እንኳን አይቆጡም እኛንን የምንቆጣቸው ቢሆንም መካሪ፣ መንገድ መሪ፣ ስራ ፈላጊ፣ አባመላ በመንፈስ ደግሞ ቃለ እግዚአብሔርን መጋቢ፣ በጸሎት የብዙዎቻችንን እንቆቅልሽ ፈቲ፣ በሃይማኖት አበረታች፣ በምክር ህይወት ቀያሪ፣ ለውለታቸው ምንም ቃላት የማናገኝላቸውን አባታችንን ዶክተር አማረን ካሳይን ያኔን ያገኘ ነው። በጊዜው የራስ የሆነ ቤተክርስቲያን አልነበረንም። የራስ የሆነ ግን የዶክተር አማረ ቤት ነበረ። ይህ ቤት የምንስተናገድበት እንዳሻን የምንፈነጭበት ቤት ነበረ።
ይቤት ለሁላችን ክፍት ነበር። በጊዜው ከዶክተር ጋር ሁለት ካህናት አብረው ቢኖሩም የቤቱ አለቃና ኦነሩ ዶክተር በመሆናቸው ደረታችንን ነፍተን በፈለግነው ሰዓት ገብተን የላመይ ጣመውን በልተን እቃጥበን እንወጣለን። ይህን ያህል በላችሁ ብሎ ገማችም ሆነ ያልተፈቀደ ነካችሁ ብሎ ተቆጪ የለብንም። የዶክተር ቤት ሁሉ ጊዜ ሙሉ ነው። ቀለባ አንሰፍርም፣ ስንሰባሰብም ለቀለባ እናስብም። ዶክተር አማረጋ ለስጋ ፍሪጅ ሙሉ ነው። ለነፍስ ደግሞ የእግዚአብሔር ቃል ባህር ነው፣ እንደው ኃይል ቀዳል። እንግዲህ እዚህ ነው መዝሙር አጥንተን ድራማ ተለማምደን የወንጌል ትምህርት ተምረን ቤት ያፈራውን በልተን በመከረ ካህን ታግዘን በአባት ፍቅር ታጥረን ልጅነትም ነበርና መሳቅ መጫወት መወረቅ መረበሽ ታክሎበት እንዳሻን ስንሆን በልጅና ፍቆት አይን ያዩን ፈገግ ይሉ ነበር። ያኔ ብቻኛ ነበርውና ልዴት ቅሬታ ቁጣ ተክሳት አልጻፈባቸውም። ሁሉን በሆድ ይዘው ፈገግ ብቻ ነው። በጣም ከሚገርሙኝ ከሚጠቀሟቸው ቋንቋዎች ውስጥ እሺ ምን ችግር አለ ደግ ነው ይሁና ምን አለ ታዲያ እናንተ እንዳላችሁ እነኚህ ቃላት በፈተናም ውስጥ ሁሉ አልፈው እስካሁን ድረስ አሉ። እነዚህ ሁሉ ትህትና ላይ ደግሞ ደግነት ታክሎበታል። ሰውን ለመርዳት ለነጋ ይሉ በዚህ ላይ አባ መላ ናቸው። እንግዲህ ይህ በአባትነት ፍቅር የተሳበ ጅማሮ ነው የፍቅር ህብረት መንፈሳዊ ወጣቶች ሰንበት ትምህርት ቤትን የፈጠረው። ይህ ሰንበት ትምህርት ቤት ከተመሰረተ ጀምሮ አባታችን ዶክተር አማረ በፍቅር ሰብስበው እንደያመላችን እንደየጸባያችን ችለው ታግሰው ስናኮርፍ ተለማምጠው ስንቆጣቸው እንደ ልጅ አንገድ ደፍተው ስንጠፋ ፈልገው ስንሸሽ አቅርበው ስናዝን አጽናንተው ህይወት ስትከብደን መላ ፈልገው ስንባዝን መክረው ግራ ሲገባን በጸሎት አግዘው ስንቸገር ረድተው እንባችንን አብሰው በሰው አገር እናትም አባትም ሆነው የስደትን መራራ ገጽታ አጣፍተው ስደት ሳይታወቀን በርታቸው ገፋ ነው ብዬ በድፍረት ብናገር በዘመኑ አብራችሁኝ የነበራችሁ ሁሉ የአባታችንን ፍቅር ገፈት ከማሾች ናችሁና ምስክሮቼ ናችሁ። እንግዲህ እኛ አባታችን በፍቅር ውረት መንፈሳዊ ወጣቶች ሰንበት ትምህርት ቤት ላለፍ ነው ሁሉ እስካሁን መልካምነታቸው ምክራቸው ጸሎታቸው እርዳታቸውና ትብብራቸው ፈጽሞ አልተለየንም። እንደ አባት ቆመው ድረውናል። በቅዱስ ጋብቻ ለተባረከ ህይወት አብቅተውናል። አያሌ የመልካም ቤተሰብ መሪዎችንም አፍርተዋል። ሲያመንፈት ነው የሚነገረው ለእርሳቸው ነው። በሐዘንም ሆነ በችግር ጊዜ ዋናው ተጠሪያችን እሳቸው ናቸው። የህይወትን ቆቅልሽ አልፈታ ሲል ሮጠን የምናማክረው እርሳቸው ነው። ከእሳቸውም ሌላ ምንም አልነበረ ነው። ለዶክተር አባትነት እርስ በርሳችን እንቀናና ነበር። አስታውሳለሁ ዲያቆን ካሳሁን፣ ዳንኤል ሞገት፣ ያሬድ ሰይፉና እኔ አብረን ስንኖር ዶክተርን ልናነጋግረው እንሻለን ብለን ወደ ቤታቸው ሄድን። የሄድነው በቁጣ ነው። የተቀበሉን ግን በርጋታ ነበር። እኛ አንስቅም፣ እሳቸው ግን ይስቃሉ። በእርግጥ አሁን ሳስበው ጥያቄ ባስቂኝ ነበር። በንዴት አቤቱታችንን አሰማን እንዲህ በማለት ዶክተር እርሶ በጣም ያዳላሉ፣ ሁላችንን በኩል አይን አያዩንም አልናቸው። ደግሞ ምን አጠፋ አሉ በእርጋታ። እርጋታ ሀብታቸው ነው። የእኛ ቁጣ ግን ቀጥሏል። ዶክተር ዲያቆን አለምሸትን ፋሲካ ስርዓትንና የምስራችን በሚያዩበት አይን እኛን አያዩንም፣ እንደነርሱም አይወዱንም አልናቸው ቆምጨጭ ብለን። የሚገርምና አስደናቂ መልስ በትህትና ከሰጡን በኋላ ያልበቃ ብሏቸው በመዝጊያ ጸሎት ላይ እግዚአብሔር አምላክ ሆይ በእነዚህ ልጆች ያድረህ፣ ስለገሰጥከኝ ስለወቀስከኝና ስላስተማርከኝ እጅግ አርጌ አመሰግናለሁ ብለው ጭራሽ ያሳጡን ገቡ።
ዶክተር አማረ በመንፈስ አገልግሎታችን እጅግ ያበረታቱን ስለነበረ ከራሳችን ቤተክርስቲያን አልፈን በአካባቢ የሚገኙ አባይ ተክርስቲያናት አገልግሎት እንድንሰጥ ኃይል ሆነውናል። ከዚያም አልፈን ወጣ ወዳሉ ስቴቶች ለመጓዝ ለበረከታቸው ልዩ ልዩ አገልግሎቶች ሁሉ የብሳቸው ምክርና አበረታችነት እንዲሁም አይዟችሁ ባይነት ዋነኛ ተጠቃሽ ነው። በአብያተ ክርስቲያናት መካከል በተፈጠሩ አለመግባባቶች ምክንያት እዚህ ቤተክርስቲያን አትሂዱ እዛም አትሂዱ የሚል ትዕዛዝ በነበረብን ጊዜ እንኳን አባታችን ሁሉም የእግዚአብሔር ቤት ነው አቅማችሁ በፈቀደ ሄዳችሁ አገልግሉ የማንም ቁጣ ካገልግሎት ሊያግዳችሁ አይገባም እግዚአብሔርን በማገልገላችሁ ፈተና እንኳን ቢገጥማችሁ ዋጋችሁ ከእግዚአብሔር ነው በርቱ አትፍሩ በማለት ለአገልግሎታችን ወሰን የሌለው አበረታች አስተዋጽኦ ያደረጉልን አባታችን ናቸው። ስለ አባታችን ቡራኪያቸው ይለየንና ዛሬ በህይወት የሌሉ ሁለት አንጋፋ ሊቃነ ጳጳሳት ብፁዕ ቅዱስ አቡነ ይስሐቅና ብፁዕ ቅዱስ አቡነ ዜና ማርቆስ በእነርሱ መልካም ፈቃድ ከተሰጣቸው የማዕረግ ስም ልነሳና ጊዜ ካልወስድ ትንሽ ልበል። ቤተክርስቲያኒቱ በኮር እንደመሆኗ ርዕሰ አድባራት ቅድስት ድንግል ማርያም ቤተክርስቲያን ትባላለች። እሳቸው አስተዳዳሪ በመሆናቸው መላከ ሰላም ዶክተር አማረ ካሳይ የታላቂቱ ካቴድራል ርዕሰ አድባራት ደብረ ሰላም ቅድስት ማርያም አስተዳዳሪ ተሰኝተዋል። በዚህ አገልግሎት ጊዜያቸው ለአያሌ ምዕመናን በሰጡት መንፈሳዊ ምክር፣ አባታዊ ጸሎት፣ ወገናዊ እርዳታ በብዙዎች ዘንድ እስካሁን ድረስ በልዩ አባትነት ፍቅር እየታሰቡ ነው። በዚህ ሁሉ ዘመናቸው ደግሞ እጅግ የሚገርመው እንዳስተዳዳሪ ክብርና ዝናን ሳይሹ ዝቅ ብለው ቆሻሻ ከመጥረግ ጀምሮ አያሌ የትህትና ተግባራትን በመፈጸም ለደብረ ሰላም ቅድስት ማርያም ቤተክርስቲያን መጠነ ሰፊ የሆነ መስዋዕትነት የከፈሉ አባት ናቸው። ለዚህ ከሰው ብቻ ሳይሆን ከቀንም እለተረቡ ምስክር ናት። አንድ ቀን እለተረቡ እግር ጥሎን ቤተክርስቲያን ለመሳለም ከአንድ ወንድሜ ጋር በሄድንበት ጊዜ ነው ይህን የታዘብኩት። እለቱ ረቡ ቆሻሻ መኪና መጥቶ ቆሻሻ የሚወጣበት ቀን መሆኑን የተረዳ ነውም ያኔ ነው። እዚህ ላይ ልብ እንድትሉ የምፈልገው ቀደም ብሎ እሁድ ታላቅ የንግስ በዓል አክብረናል። በዚህ ታላቅ ንግስ በዓል ከጽዳት በኋላ የተሰበሰበውንና የተከማቸውን ቆሻሻ ብዛት መገመት ከባድ አይሆንም። እንደ ሌሎች አብያተ ክርስቲያናት የጉልበት ሰራተኛ የለንም። የጉልበት ሰራተኛው የደብሮ አስተዳዳሪና አለቃ ዶክተር አማረ ካሳይ ናቸው። ልብ እያላችሁ ስንደርስ ያንን ሁሉ ቆሻሻ ተሸክመው ወደ መኪና ያወጡ እሳቸው ነበሩ። ይቅርታ። ለዚህም ምሳሌ ለማይገኝለት አገልግሎታቸው ዘወትር ረቡዕ ምሳ እያዘጋጁ ያመጡ የነበረ የቤተ ክርስቲያኑ ታላቅ አመራር አባላት ነበሩና እነርሱም ምስክር ናቸው። እንግዲህ አባታችን እንደ አንድ የቤተ ክርስቲያን ልቃና አስተዳዳሪ በሳምንት አንድ ቀን እንኳን የጉልበት ሰራተኛ መቅጠር ሲችሉ በራሳቸው ጉልበት እንዲሸፈን አድርገው ለእርሳቸው የሚገዳቸው ቤተ ክርስቲያንን የተጠጉ ካህናትና ዲያቆናት በገንዘብ ድጎማ መርዳት እና እንደ ሰው ቆመው እስኪሄዱ ድረስ አይዟችሁ እያሉ ማበረታታት እና ስራ የሚያገኙበትን የመኖሪያ ወረቀታቸው የሚሳካበትን መንገድ መፈለግ ነበር። ዛሬ ያንን አጉራሽታት ነው ጥርስ የወጋው። አባታችን በገዳመ ተክለ ሃይማኖት መጽሐፍ ቅዱስ ማህበር ከመመስረት አንስቶ በስሩ የካህናት ህብረት እንዲፈጠር ታላቅ አስተዋጽኦ ያበረከቱ አባት ናቸው። በዚህ የካህናት ህብረትም የጥምቀት በዓልን፣ የመስቀል በዓልን በጋራ ከማክበር አንስቶ አያሌ የትብብር ስራዎችን፣ ዝግጅቶችን እንዲሁም የጋራ የጸሎት መርሃ ግብሮችን በማዘጋጀት ለምዕመናን መጠነ ሰፊ አገልግሎት እንዲሰጥ አስችለዋል። በዚሁ የገዳመ ተክለ ሃይማኖት የመጽሐፍ ቅዱስ ማህበር ስር የሬዲዮ ፕሮግራም በማዘጋጀት ከምዕመናን የገንዘብና የእውቀት ድጋፍ በማስተባበር ትምህርተ ወንጌል እንዲዳረስ፣ የቤተ ክርስቲያን ታሪክ ለምዕመናን እንዲደርስ የተለያዩ ትምህርታዊ ጽሑፎችና የሊቃውንት አስተምህሮ
በሰፊው እንዲሰራጭ አድርገዋል። የገዳመ ተክለ ሃይማኖት መጽሐፍ ቅዱስ ማህበር ከተመሰረተ ጀምሮ አያሌ መንፈሳዊ አገልግሎቶችና ወገናዊ ትብብሮች ሐዋርያዊ ሥራዎችና ሰብአዊ እርዳታዎች እንዲከናወኑ በትጋት ተባበሩ አባቶችን ወገን ንጻደን ጥሪ ለመምራት ያደረጉት መጠነ ሰፊና ፈጣን የወገን ደራሽ እርዳታ ከማናችንም አይምሮ የሚጠፋ አይደለም። በዋሽንግተን ዲሲና በአካባቢው የሚገኙ የሃይማኖት ተቋማትን በማስተባበር በአንድ ወቅት አገራችን ኢትዮጵያ በከባድ ረሃብ ችግር በተጎዳች ጊዜ በታላቅ ርብርቦሽ ፈጥኖ የደረሰውን የወገነስ ደራሽ የወገነስ አድን አቋቁመው ከማስተባበር አልፈው ችግሩ በደረሰበት ቦታ ሁሉ በአካል ተገኝተው እርዳታውን በመለገስ ታላቅ አስተዋጽኦ ያደረጉና መንፈሳዊ ግዴታቸውን በብቃት የተወጡ አባት ናቸው። ስለ አባታችን እጅግ ብዙ ያልተነኩ ጉዳዮችን ማለት ሲቻል ሰዓት ላለመሻማትና ለሌሎችም ወገኖቼ እድሉን ለመስጠት እዚህ ላይ ላብቃ። እግዚአብሔር አምላካችን ለአባታችን ጸጋውን አብዝቶ ረጅም እድሜና ሙሉ ጤና ያድልልን። ለመላው ቤተሰቦቻቸውም የሉል እግዚአብሔር ፍቅር፣ ሰላም፣ ጸጋና በረከት